ሊመታው ስል ሁለት ዱጄን ያዘው በቴስታ ከዛ ኩኪስ ተደርጎ ይሰራል አሽሽ ማነው ወርዛጅ ጻ ምን በሚል ድፍረት ለምሳሌ አንዱ ዛሬ እንደማፈቅራት ለነግራት ነው ስለዚህ መጠጣ ተፈልጋሉ ብሎ ይሆናል ያመጣለት ተማሪ ነው ግን ሃይ ስኩል ስለዚህ አሁን በዘመናችን የሃይ ስኩል ተማሪ ሴቶች መጠጥ ደብቀው ይዘው ገብተው ይጠጣሉ ማለት ለተማሪ የሚሰጠው ክብር ያመዝናል ወይስ ለመምህራኑ የሚሰጠው ክብር ያመዝናል በባለቤቶቹ ዘንድ ሰላም ተመልካቾቻችን እንደምን አላችሁ? በጣም ባጭር ጊዜ ተወዳጅነት ያገኘውና ብዙ ውጤት ያስገኘውን የአንድ ሰው ህይወት የተሰኘውን ፕሮግራም ይዘመተናል። ዛሬ ደግሞ ለየት ያለ ነገር ነው። በጣም ለየት ያለ ሃርድ ቶክ ነው ይዘን የመጣ ነው። ምክንያቱም ለዚህ የሚመጥን እንግዳ ስላገኘን ነው። የዶንኪ ቲዩብ ስፖንሰራችን ቶፕ 1 እና ስኪል ማርትን በእናንተ ስም ከልብ እናመሰግናችኋለን። የዛሬ እንግዳችን አስተዋውቃችኋለሁ። እንግዳችን እንኳን ደህና መጣሽ ወደ ዶንኪ ቲዩብ። እንኳን ደህና ቆያችሁኝ እንግዳችሁ አርጋችሁ ስለጋበዛችሁኝ በጣም ነው ማመሰግነው ስፖንሰሮቻችሁንም በጣም ነው ማመሰግነው በጣም አመሰግናለሁ እኛም አክብሬሽን ውድ ጊዜሽን ሰውተሽ ነው የመጣሽው እኔ ሙላሽ አለሙ ባላለሁ 13 14 አመት የሥራ ልምድ አለኝ በማስተማር የማስተርስ ዲግሪ አለኝ ቢዝነስ አድሚኒስትሬሽን መጀመሪያ ዲግሪን በላንጉጅ ኤንድ ሊትሬቸር ዲላ ዩኒቨርሲቲ ነው ግራጁዌት ያደረኩት 1999 ነው ግራጁዌት ያደረኩት እንደ ተመረኩ በመንግስት ትምህርት ቤት ለ6 አመታት አብዮት ቅርስ የሚባል ትምህርት ቤት አስተምራለሁ ከዛ ማጂክ ካርፔት ትምህርት ቤት 5 አመት አሁን ደግሞ በኢትዮ ፓረንት ትምህርት ቤት እያስተማርኩ ነው የሁለት ልጆች እናት ነኝ 35 አመቴ ነው ዋ አይገርም በዚህ ምን ሁሉ አቺቭ ማድረግ ኢትዮጵያ ውስጥ ሆኖ ለአንዲት ሴት ለሁለት ልጆች እናት እጅግ በጣም ከባድ ነው 14 አመት አስተምረሻል ብዙ ገጠመኛለሽ ግን በማስተማር ዘመንሽ እማትረሹ በጣም ያስገረመሽና ለየት ያለ አስቸጋሪ ተማሪ ገጥሞሽ ያቃል? እማረሳው ባህሪ እና አስቸጋሪ ተማሪ አንድ የመንግስት ትምህርት ቤት ሰን በመሰራበት አንድ ተማሪ ብዙም ትምህርት ቤት አይመጣም። እሺ። አልፎ አልፎ ነው የሚመጣው። አልፎ አልፎ መጥቶ የሚያስቸግር ስለነበረ አረሳው። እሺ። ልክ የፈተና ቀን ሲመጣ አርፍዶ ነው የመጣው። በአጋጣሚ ሆኖ ስለሚያስቸግር ሳይሆን አርፍዶ እንደመጣ ሌሎችንም እንዳይረብሽ ብላክቦርድ አጠገብ ያለውን በርጋ ቁጭ ባላልኩት። እሺ። አረ በእግዚአብሔር ወደዛ ጋር እንዴ እዚህ ጋር ቁጭ በል በቃ አይሆንም ሌላ ቦታ አትቀመጥም ስለው እንዴ በእናትሽ እሱ ለመኮረጅ ነው ያሰቡ ጋባኝ ኋላ ላይ ከዛ የሆነ ቀን ምን ተጠቃቀምበት ሁኔታ ይኖር ይሆናል እና አሁን እኔ እንድጠቅም ነው የሆነ እዛው ስጃስ ቀምጬ ኮርጄ ከዛ የሆነ ቀን አንተ እኔን የምትጠቅምበት ሁኔታ ባጠቅመኝ ይሻለኛል በቃ ቁጭ በል አልኩኝና እዛ ጋር ተቀመጠ ከሆነ አመት በኋላ ልጁ እግዚአብሔር ነው ማውራት ተወዛዋጁ ነው መንገድ ላይ አሃ ለሰርግ ሊዘፍንልኝ አስቦ ነበር ማለት ነው ስንት ያክፍል ያለ 11 ያክፍል ተው 11 ያክፍል ተማሪ መምሩ ምን ተጠቃቀም በቃ ይኖራል ግን ተው ግን የሆነ አጣቀም ተው የሆነ ትልቅ መንግስ መስራት እንደሚሰራ ወይ የሆነ ቦታ ፖስት ላይ እንዳለ ሰው ራስን ቢዚ አርጎ ነው የሚቆጥረው እንግዲህ የዛሬ 13 አመት ስራ ሲጀምር ያሰብኩት በጣም ልጅ ነው የምትሆኝ ከዛም በላይ ደግሞ በጣም ቀጭን ነበርኩ እሺ ስታይን ፊቴ ደግሞ የልጅ ፊት ነው እና በጣም ለጥበቃዎቹም አስቸጋሪ ነበረ ከጥበቃ ጀምሮ አዎ ለምን ዩኒፎርም ሳታረጌት ነው ሲሏል ከዛ እንደገና ደግሞ ያው ሁሌም በየቀኑ አዲስ አስተማሪ ነኝ ያልኩ ጋባለሁ እሺ ከዛ ደግሞ ተማሪዎቹ ክላስ ሲወርዱ ቀድሚያቸው ካልወረድኩ በጣም ብዙም ሊሆኑ ስለሚችሉ ዩኒት ሊደሩ አንቺ የት ነሽ ወዴት ነሽ ምናምን ይሉኛል በጣም ነው የሚያስደረግጠው ዳይሬክተሩ በያ ቀኑ አዲስ ለሆነበት እችላለሁኝና አስቸጋሪ ነበር በተቻለኝ መጠን ምን ለብሳቸው ልብሶች የሆነ ተለቅ እንዲያረጉኝ ወይ የሆነ ሰውነቴ እንትን ሊያስመስል እንዲችል አድርጌ ነው መሄደው እንጂ ከባድ ነበር ተማሪዎቹስ አንዳንድ ጊዜ ለመቆጣት ትዛዝ ለመስጠት በአካላዊ ቁመናሽ ወይም በድሜሽ ማነስ ያለ መታዘዝ ነገር ነበር ያው ካሉበት እድሜ ሁኔታ ማለት አሁን እኔ ፊዚካሊ ባለ ሁኔታ ገምተው ላይሆን ይችላል ከእድሜያቸው ሁኔታ አንዳንዴ ክላስ ውስጥ ስትቆጣ እዛው ክላስ ውስጥ ግርል ፍሬንድ ትኖረዋለች
በልጆቹ ላይ የሱ እይታ አለ። ለምሳሌ እሱ ለራሱ የሚሰጠው ክብር አለ። ስለዚህ ልጆቹ ፍት እንደዛ እንዲደረግ አይፈልግም። ስለዚህ ስትናገረው አዎ አንዴ አረሰውም ልጁን በምን ምክንያት እንደተጣላንም በውጣ ምናምን ስለው አልወጣም ማለት። እሺ ከዛ ይሆነ እንት ሊል ሲል ለማታው ስል ሁለት ዱጄን ያዘው። እሺ በቴስታ ከዛ ሌላ አስተማሪ እግዚአብሔር ይስጣቸው በጣም እንደውም በዚህ አጋጣሚ በጣም ብዙ ተማሪዎች በጣም ማመሰግናቸው መቆጣቴንም እናደዴንም ምናምን አይተው በተቻላቸው መጠን እነሱ ከኔ ለመሻል ይወከራሉ። ልጁን አላቀቁኝ ከዛ እኔ ነኛ በቃ ያዙ ይልቀቁኝ አልኩት እኔ ነኝ ልጁ እንደውም ምንም አላለ። ከዛ ይሁን አስተማሪ አለኝ አረሰው አይ ይለቅሻል እኛም እንደዛ ነበርን አለኝ። እኛም አንድ ሰው ወረድ ያለው ነበር አይደል ምንድነው መሰለው እናታቸው ነው ምንድነው ለዛ ለልጆቹ ኬር ስታረግ ነው በነገራቸው የምትበሳጨው። ነገሮችን እየተውካቸው ስትሄድ ምን አገባኝ ይያልክ ስትሄድ እየቀነስክ ስትሄዳል። እውነት ነው እኔም የቀነስኩባቸው ሁኔታዎች አሉ። ዋው በጣም የሚገርም ነው። እንግዲህ አንቺ ትምህርት 13 አመት ቀላል ልምድ አይደለም። አሁን ዘመን ያሉ ተማሪዎች በእነሱ ድሜ የማይገመት የማይታሰብ ነገር አድርገው ያስደምሙሻል። እንዴ ይሄ በእኛ ዘመን ነበር ብለሽ የገረመሽ ነገር ምን አለ? ምን እንራሳለን እንደወላድ ልጆቹ አይፎን ይለበል ዘመን ልጆች እንደሆኑ እንራሳለን። የእውነት ነው ማለት ለምን እኛ በስራ ቀን ተቀን ውሏችን ብዙ ነገሮች እንዳና ያረጋጉናል። ልጆቹ ደግሞ ቁጭ ብለው ብዙ ነገር እንዲያቁና ፋር እንዲሄዱ ያረጋቸዋል። እኔ አሁን የእውነት ነው ማለት አይደለም እንደዚህ ተማሪዎቼ እናሮን ስለ ሃሎዊን ምናምን ሃሎዊን ቀን ሲሉ አይ ዶንት የእውነቴን ነው ማለት ሃሎዊያን ነው አንቺ ምታቂው የሰፈር ልጅ ሃሎዊን ምን ኦኬ ዛሬ ሃሎዊን ነው እንደዚህ ነው የሚደረገው ምናምን ሲሉ ኦኬ አየ እኔ በኔ ዘመን እነማያን ነው የምናቀው እንደዛ አይነት በቃ እና ፕሮግራም የፊልም ፕሮግራም ሰዓት ጠብቀህ ነው ከአንድ ሰዓት ከትግረኛ ፕሮግራም ጀምራ እስከ መጨረሻው እስከሚዘጋው አይተን ነው በቃ እና ብዙ ኤክስፖዠሩ አልነበረን ወይም ደሞኛ ብዙ እነዚህ ምናቀባቸው ነገሮች ይሉ አንድ ሰባት ያክፍል ተማሪ ነውና ቤተሰቦቹ ልጁም ስሙ የቤት ስሙ ቤቢ ነው ቤተሰቦቹም እንደ ቤቢ ነው የሚያዩ ስሙ እንደ ህፃኑ አው እና እኔ ግን ስለማስጠነው ስለምቀርበው በቃ ስናወራ ሁሌም ነው በደንብ አመበሱ እንዴ ይሄ ያራዳ ቋንቋ በል ጓደኛ የሆነሽ ልጅ አለኛ እንዴ ወደድኳት ምናምን በሚል ነውና በቃ ይወዳታል ከዛ የሆነ ጊዜ ላይ እንትና አደረላት ወይ እኔ ለማቃለድ በዛት አይ ባክሽ ደበረችኝ ተቆጣጣሪ ማመን አቃተኝ ብሬክ አፕ አርገናል ኖ ገና እኮ በሐሳብ ነው የጀመረውም የጨረሰውም እኮ እንደዚህ አይነት ሐሳብ ማሰብ አይደለም ደብዳቤ ሲጻፍልኝ አስተውሳለሁ ዘጠኝ ያክፍልኝ አልቀሻለሁ የኡነት የፍቅር ደብዳቤ አዎ ለምን በል እንዴት ደፋሪ ለምን በል ምክንያቱም አንደኛ ቤት የሚሰጥ አንቺ ነሽ ራስሽን እንደዚህ አድርገሽ እንደዚህ አዎ እንዲመጣ የተደረገው ታብለት ይባላል ያን አትፈልግም እና እንደዚህ ግን አይ ወድጃት ነበር ከዛ ግን አስጠላችኝ ብዙም ብለህ የሆነ ሌላ አማራጭ አማራጭ የመፈለግ ደረጃ ይደርሳሉ ይያላስብም በሰባት ያክፍል ጨራሽ እና እሱን ፍጥነታቸውን ሳይ የሚያወሯቸውን ወሬዎች ሳዳምጥ እንዴት ነው እንደዚህ የተለያየ ነው መቼ ነው ያመለጡን ማለት እኔ አሁን አሩን ታቋል አሁን 10 አመት ሆኖታል አሁን 10 አመት ሆኖታል አሮን አንድ ያክፍል ከጀመረ ጀምሮ እስከ አራት ያክፍል አብረንን አንድ ትምህርት ቤት አብረን እንሄዳለን አብረን እንመጣለንና በብዙ ነገር አቋዋለሁ ብዬ ነው ማሰብ። ከዛ አንድ አመት ከትምህርት ቤት ተለያየን እኔ ሌላ ትምህርት ቤት ገባሁና የሆነ ቀን መንገድ ላይ እየመጣን እርጥብ እዚህ አለ እንዴ ሲለኝ እርጥብ ታውቃለህ እንዴ እርጥብ ምንድነው ባባ እኔ ራሱ አላውቅም እርጥብ ምንድነው ምግብ ነው እና ይሄ ፋስት ፉድ ነው ቺፕስ ምናምን ተንተደርጎ የሚሸጥና መንገድ ላይ ነው ብዙ ጊዜ ልጆች ይሄንን የሚያገኙት ከትምርት ቤት በሰርቪስ ነው የሚወጣው በሰርቪስ ነው የሚገባው ይሄን እንዴ ሊያቅቻለ አሩን ይርጥ ምንድነው እርጥብ እንደዚህ ተደርጎ እንደዚህ የታየው ጓደኞቹ ያበሉኝ ነገ ጠዋት እኮ ምን ሊመጣ እንደሚችል መገመት ይችላል እቺ ክፍተት ካለች እና አላስደነገጥኩት ምክንያቱም እየደበቀኝ ነው የሚሄደው ከዛ በኋላ ምንም ነገር እንዳይነግረኝ ነው የምሆነው ግን የዛን ቀን አሃ ምንም አቅም ምለዋሮ ዛሬ እርጥብ ካወቀ ነገ ከነገ ወዲያ ምን ሊያቀ እንደሚችል ምን አይነት ነገሮች ሊያጋጥመው እንደሚችል ማወቅ ነው። ይበንዲ እንዳለ እንግዲህ አሁን ሰፊው ቀት አላቸው ከኛ የተሻለ ዓለም እጃቸው ላይ ነች ያለችው ጥሩንም መጥፎንም ጨዋነቱንም ብልግናውንም ሁሉንም ነገር እጃቸው ላይ ያዩታል።
ከዛ ባሻገር እንደው ሃይ ስኩል አሉ የዘመናችን ተማሪዎች የትምርት ቤት ላይ ለነዚ ለቲኔጀር ለታዳጊ ወጣቶች ፈተና የሆኑ ነገሮች ምን ምን ናቸው? ብዙ ነገሮች ብዙ ድራግ አለ በአይነት ነው ድራግ ድራግ ማለት ሐሺሽ አዎ እሺ እንደዛ አይነት ሐሺሽ ወይ አደንዛዥ ማለት አዎ ኦኬ እንደዛ አይነት ነገሮች ደግሞ ምንድነው በአይነት ነው ያሉት አሁን በአይነት በኩኪስ አለ በመዳኒት መልክ አለ በኩኪስ ማለት ኩኪስ ምን ማለት ኩኪስ ተደርጎ ይሰራል ሐሺሽ ማነው አደንዛዥ አዎ ኩኪስ ተደርጎ ይሰራል ተፈጭቶ ከዱቄት ጋር ተደርጎ ማንኛውም ኩኪስ እንደሚሰራው ይሰራል ልጆቹን የሚያለማምዱበትን መንገድ ነው እሺ እንደዛ ይሰራል መዳኒት አለ እኔ አንዴ ተሸወድኩት እንደዛ ነው ልጅቱን ልክ ሳገኛት መዳኒት ነው ሰድኩት አለችኝ እኔ አምኛታለሁ ሙሉ ለሙሉ መዳኒት እንደሆነ ነው ማሰበው እሺ ኋላ ነው የሰማሁት እንዴ በመዳኒት መልከም አለ አህ ኦኬ ስለዚህ እኛም ማናቃቸው ብዙ አይነት መንገዶች ሊበላሹባቸው የሚችሉ ለምሳሌ እኔ ይሄ እንደ ጌም አለ እንደ ኳስ ብር ያሲያዙ ልጆቹ መጀመሪያ ምንድነው የሚደረገው በየጌሚንግ ቦታዎች እየሄዱ ቲኬቶች ነበር የሚሸጡት አሁን መወራረድ እዛውም ልጆቹ ላይ ራሳቸውም ላይ እንደ ቁማር ይጀምራሉ ኳስ የሚጫወቱ ልጆች ላይ አዎ እሺ ቁማር አለ እንደነገርኩ አደንዛዥ እጽ አለ መጠጥ አለ መጠጥ እንዴት አድርጎ ነው ታዳጊ ልጆች ጋር የሚደርሰው መጠጥ በተለያየ መንገድ ለምሳሌ ግቢ ሲገባ እንደዚህ በቃ ይዙት ሊመጣ ይችላል ወይም በስፕራይት ብዙ ጊዜ እንደዛ ነው የሚይዙት ሲመጣ ውሃ ነው የሚመስል ግን አረቂ ነው የእውነት ነው አረቂ ነው የሚጠጡት አረቂ አዎ በቃ ቶሎ እንትን የሚልልን የሚያሰማን እሱ ነው ብለው ያስባሉ እና ይሄንን እኮ ለኔ ማሰብ ይከብደኛል እነሱ ግን ሲያደርጉት ኢቭን ምንም አይደነግጡ እንዴ አሁን እኮ ሙሉ የአረቂ ላይ ደርሶ አንድ ተማሪ እኔ አረቂ ነው የሚያሰማኝ ካለ ከዛ ይቅርታ አርግልኝና ቢራ ምን ለምዶ ሰልችቶት ማለት እኮ ነው ማለት አላሰማ ብሎት ላይሆንም ይችላል ቶሎ መልክት መታደርሰው ግን አረቂናት ብሎ አንዱ ከነገረው ኦኬ ከዛ በኋላ በቃ ቶሎ መልክት መታደርሰው ወይም ቶሎ ሞቀም እሚል ስሜት የሚያመጣልኝን ወደሚል ይገባል አብዛኞቹ ነፃ ለመሆንም በሚል ነው መጣጥ የሚጣጥ ነፃ መሆን ማለት ያለ ማፈር ለሚደረገው ነገር በሙሉ ምንም ደንታ ገባ ምንም እንዳይመስልህ ነው ነፃ መሆን የምትፈልገው እዚህ ላለው ሁኔታው ለመሳተፍ ምናምን አይደለም ኮንፊደንስ ያገኝ ሱማ በጣም ጥሩ ነገር ነው ለምሳሌ አንዱ ዛሬ እንደማፈቅራት ለነግራት ነው ስለዚህ መጠጥ መጠጣት ፈልጋለሁ ብሎ ይሆናል ያመጣለት የሚያመጡበት ምክንያት ራሳቸው ነው የሚነጋገሩ የሚተዋወቁት እሺ ግን እንዳልኩ ልክ አሁን ይሄ መጨፈር ይፈልጋሉ workers day color day ሲኖር ግቢ ውስጥ መጨፈር ይፈልጋሉ ስለዚህ ማንም ሰው ቢያያቸው ምንም ሳይሰማቸው ለመጨፈር ይግድ መጠጣት አለበት እንዴ ካልጠጣንማ እንዴት ሆኖ ነው የሚሉ በነጻነት ለመዝናናት ወንዶች ናቸው አይደል እንደዚህ የሚሆኑት በጣም ደስ ይላል የጥያቄ ምክንያቱም ወንዶች ብቻ ያደርጋሉ ብለህ ለምን አሰብክ ሴቶች እንደዚህ ያደርጋሉ ሴቶች ይጠጣሉ ትምርት ቤት ውስጥ ለምን አጠጡ አጋጣሚን ካገኙ ሚገፋቸው ሴቶች ሚገፋፋቸው ወይም ደግሞ ያቻ ግፊት ላይኖርባቸው ይችላሉ ይኖራል እንደውም ብዙ ጊዜ ይፈሩ ይመስለኛል ሴቶች በያዝስ ምናምን ብለው እነሱ ደግሞ የሚፈሩት አሁን እንዳልኩ ለመጨፈሩ ነፃ መሆን የሚፈልጉት ሞር ሴቶቹ ናቸው ወይም ደግሞ በጣም ይፈልጋሉ ስለዚህ አሁን በዘመናችን የሃይ ስኩል ተማሪ ሴቶች መጠጥ ደብቀው ይዘው ገብተው ይጠጣሉ ማለት ይጠጣሉ ግን እንደዚህ ስል ግን ሁሉንም አይደለም ሁሉንም አይደለም እናወራው ያው በዚህ መንገድ ህይወታቸው የተበላሸ ወይም ደግሞ የተሳሳተ ግንዛቤ ያላቸው ተማሪዎች ነው ዴፊኒትሊ ጠቅሰን ያወራን ያለው ኮሌጅ ጋር ነፃ የሆነ ውይይት አለ ማድረግ ስለመጠጥ ጠቅማል አይጠቅምም ከልጆቹ ጋር ያለ ውድድር አለ አንደኛው አንደኛው የተሻለሽ ለመሆን ለመባል ከትምርት ውጪ ባለው ድደረ በኋላ ለመባል ይፈልጋሉ እሺ ለምሳሌ በሌላ ሰው ተመራጭ ለመሆን በወንዶቹ ሴቶቹ ወንዶቹም ደግሞ በሴቶቹ በቃ ለመባል አዎ ስለዚህ ታዋቂ ለመሆን በቃ ትምርት ቤት ውስጥ እሷናት እሱ ነው ያለ ለመባል የሚመርጧቸው መንገዶች አሉ የሚመርጧቸው መንገዶች የተሳሳቱ ናቸው ወይ ድራግ መውሰድ ይሆናል አሪፍ መባር የምትፈልገው ወይ መጠጥ በመጠጣት ሊሆን ይችላል በተለያየ ትክክል ባልሆነ በተለያየ መንገድ ማለት ነው እና እነዚህ መንገዶች ስታት እንደሆኑ አይወራላቸውም ለምሳሌ እኔም እንደወላጅ ልጆቼን እንደዚህ አታድርጊ እንደዚህ አርጉ እንጂ ለምን እንደዚህ ማረግ እንደሌለበት አናወራ ቀጣጣብ ያለው አጠጣ አይደለም መሆን ያለበት መጠጣት የሌለብህ እንደዚህ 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 ስለሆነ ነው ለምን ልጆቹ ዝም በል በሚለው ላይ እንደኛ ተቀብለው አይሄዱ ያሁን ጊዜ ልጆች ያላቸው መረጃ ያላቸው እውቀት እንደዚህ ነው በዚህ ምክንያት ነው መጠጣት የሌለበት በዚህ ምክንያት ነው ማጨስ የሌለበት በዚህ ምክንያት ነው መቃም የሌለበት አሪፍ የምትባለው በዚህ ምክንያት ብቻ አይደለም
ቆንጆም ስለሆንሽ ብቻ አይደለም ሌላው ሰው ላይ ተቀባይ የምታገኙ እንዲህ ስታደርጊ እንደዚህ ለምሳሌ በማህበራዊ ተሳትፎች አሉ። አንዳንድ በጣም ጎበዝ ልጆች አሉ በጣም ማደንቃቸው እስቲ ቻሪቲ ውስጥ በመስራት ልጆችን በማስተባበር ቤት መጻሕፍት ምናምን እየሰሩ በቃ እንትና ተብሎ የሚባሉ ልጆች አሉ። ግን አንድ ሃይ ስኩል ላይ ልጆች መጠጥ ይዘው ሲገቡ ያደንዛዥ ጾች በኩኪስ በንክብል በመናምን ይዘው ሲገቡ እንዲህ አይነት ከባባር ነገሮች ሲሰሩ መምህራን ውስጥ ተጠያቂ መሆን የለባቸው? መምህራን አይጠየቁም? ትምህርት ቤቱስ ያ ትምህርት ቤትስ ሪስፖንሲቢሊቲ አይወስድም? ምክንያቱም ትምህርት ቤቱስ ከሆነ ያ ነገር የሚደረገው አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ነው አክሲዮን ግዙና አብረን እንስራ ይለውታል። ከኬጂ እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው። ቀላል ሆኖ ስላልሆነ ይመስለኛል። እንግዲህ አሁን ለምሳሌ ሁሉም ማስተማሪ ኃላፊነት ወስዶ ይሰራል ብዬ መናገር ልክም አይደለም ስላልሆነ እንዳልኩ አንዳንዱ ምን አገባኝ እኔ እንዴ በዚህ ደሞ ዛዋጣኝም ይላል ልጆቹን መከታተል የመረጣሩ ኦኬ ማስተማሩ በቂ ነው ይላል አለ የትምርት ቤቱ ባለቤቶችም አንዳንድ እጅ ከፍንጅስ ካላስካቸው ድረስ እኮ ልጆቹን ወንጀለኛ ማድረግ አይቻልም ሁሉም ደሞ እኩል መስራት አለበት የትምርት ቤት አስተዳደር መምህራን የትምርት ቤቱ ባለቤቶች እንጂ እኔ ሰራውበት ትምርት ቤት ድንገተኛ ፍተሻ ይደረጋል ብዙ ነገሮች ለመስራት ይሞከራል ክለቦችን ማቋቋም ለመስራት ሞክራል ነበር ግን ያ አንድ የሁለት የሶስት ሰው ወይም የአምስት ሰው ጥራት ብቻ የትም ግቡን ለመምታት አበቃም አሁን አንዳንድ ወላጅ ግራ ይገባኛል መጥቶ ልጅ እንደዚህ ያደርጋል ይመስለኛል ነው ለምን እንዳልኩ እጅ ከፈንጅስ ካላስከው ድረስ አጥተውና የታለች የኔ ልጅ አረክም አብዛኛው በቃ እንደውም እኔ እንደው 90% ማለት ይችላል እውነት አዎ የገጠመሽ ነገር አለ ማለት ለምሳሌ እንደው አንድ ተማሪ ተያዘ ከዛ የመጨረሻ ማስጠንቀቂያ በቃ በእለፉት እንዴት ነው የሚታለፈው እሱ ሲታለፍ ሌላ እሱም ያለማመደው ሰው ይኖራል እሱ ሲያለማመድ ሌላ ያያለ ይተካል ስለዚህ ከተያዘ ድረስ መባረር ነው ያለበት እኔ እንደ ወላጅ መውሰድ የነበረባቸው ውሳኔ ይሄ ልጅ ይወጣና ማገገሚያ ወስደ እንዲሻለው ማድረግ ነው አሱሱን ማለት ነው ከዛ አለመቀበላቸውን ያሰብኩት ከዛ ልጁ ከሆነ ጊዜ በኋላ 11 ያክፍል ላይ ነው አስወጥተው ያው ትምህርት ቤቱ አባረረው እሱ ሄደ መንገለሰ ግን እንዴ እንደምና ይብላይ ለእናንተ እንጂ ነውማ በቴክኒክና ሙያ ዴንቲስት ገባዋልኝ የኔን ጥርስ ነገር ቼክ የሚያደርገው የማይገባውን ጥርስ የሚያወልቀው አንድ ተማሪ ደሞ እንደዚህ አጋጠመኝ መጠጥ ይጠጣልና ሲመጥቶ በቃ መተኛት ነው ክላስ ውስጥ አብዛኛውን ጊዜ እና እኔ እንደውም ለምን አልጋኒዛም በጣም እዚህ ምናምን እንደምንለው ከዛ እናትዮዋ መጠጥ መጠጣ ይመስላኛል እንደናት እኔም እናት ስለሆንኩኝ አሰባለሁ ይመስለኛል ነው ስላት በጨረሻ አለች ኦኬ እሺ ግዳውስ መስሎኝ ነው መጥቶ ስለሚተኛ ወይ እንቅልፋይተኛ ማለት ነው ብዬ ዝመናልኩኝ ያሳፍሩሃል አይ ሲለ ራስን ሁሉ ተጣራጣራል እኔ ልክ አይደለም ማለት ነው ብለ ልጁ አንድ ወር አልሞላም በር ላይ ጫማህን ሰር ሲባል ይሄኛውን ጫማ ከር እዚህኛው ውስጥ እዚህኛውን ጫማ ከር እዚህኛው ውስጥ አረገው ቀና ሲል አዞሮ አልቻለም ወደቀ ሲነሳ ያው እንደጠጣ ታወቀ ተባረረ ልጁና ወላጅ ይዋን ነበር ማየት መፈልገው ያኔ አይ አረገውን ብላ ስትል የሆነ ነገር ከዛ በኋላ እኔ ብሆን አድርስ ማንንም ወላጅ እንደዛ አይነት ነገር እንዲመጣ አልፈልግም ግን ምንድነው አሃ ለምን እንደዛ አለች የሆነ የተለየ ነገር ብታይ ነው ስለዚህ በከታተለው ይልሽ ጥሩ ነው ብለታ ማሰብ አለበት ለምን ያቺ ማስጠንቀቂያ አድወላት አሁን መጣው የመንገር እድል ነበራችሁ አዎ ከዛ እንደውም ምንድነው ለምንድነው ለወለዶቻችሁ እንደዚህ ብላችሁ ማለት እንዴ ይላሉ ማለት ይቆጣሉ እንደሚቆጡም እንደማይቆጡም እኮ አያውቁትም ሪአክሽኑን ለምን ነግሯቸው አላዩትም መቼም ግን በሌላ ልጅ ወይ በሌላ ወሬ ወላጆች ቀድሞ ያስፈራሯቸው ነገር ይኖራል አዎ ሊሆን ይችላል ለወላጆች ጋር የተሰራ እንትን የለም አብረህ ማደግ አለ ኮሙኒኬት ያረክ ወይም ደግሞ ልጆችን እንደ ጓደኛ አድርገህ አብረህ ማሳደግ መቻል አለብህ አንዳንድ ወላጅ እስከ 6 እስከ 7 ያክፍል በጣም ይቆጣጠራሉት ቤዝ ይሄ ከስር መደም በመስራት ነው ይላል ከዛ በኋላ ኃላፊነት እየተሰጠና ይተዋል እንደዛ መሆን የለበትም እንደው ከሰማሻቸው ታሪኮች በጣም ይገረመሽ አንዴ እንደውም በጣም የሚያስቅ ነገር ልጆች ተጣሉና በምንድን ነው
ምን አጣልቷችሁ ነው ማለት እንዴ? እሱ ነው የሙሰኛ ልጅ ብሎ ሰድቦኛል። አንተ እሱ ነው እንጂ መጀመሪያ የጀመረው አለ ያኛው። ምን ብሎ? እሱ ነው ያራጣ በዳሪ ልጅ አለኛል። ከዛ በጣም ተናድጄ አንተ ያራጣ በዳሪ ነው እንዴ ተብሎ ተጠርጥሮ ታስሯል አለኝ። እና የቤተሰቦቻቸውን ባክግራውንድ ልጆቹን ማወቅ አይፈልጉም ወይ ጥሩ ላይሆን ይችላል። ያኛው ይሄኛው ካወቀ ደግሞ ሌላ የሚያመጣባቸው ችግር ስላለ ልጆቹ እንደውም አንዳንድ ያሳዝኑኛል። በእነሱ ሳይድ ሁኜ ደግሞ ሳየው በእነሱ ሳይድ ሆነች ስታይ ልጆቹ ያሳዝናሉ። ግን አንዳንዴ ደግሞ ወላጅ ለፍቶ ጥሩ እግሮ እሱ ያላረገውን ጫማ ለልጁ ገዝቶ እሱ ያለበሰውን ልብስ አልብሶ እያስተማረ ይሄን ሁሉ ካረገ በኋላ ለልጁ መበላሸት ተጠያቂ መሆን አለበት ወላጅ? እኔ እንደውም ችግሩ እሱ ነው ብዬ አስባለሁኝ። እንዴት? እኔ አላረኩትን ጫማ ሳረግለት እኔ አላረኩት የእውነት እኔ ያልሆንኩትን ነገር እንደሆነ ስነግረው ህይወቴንም በዛው ልነግረው ይገባኛል። አብዛኛው ሰው ህይወቱን አይነግረውም ለልጁ፣ እንዴት እንዳለፈ እንዴት እንደመጣ ለምን ምን እያደረገ እንደሆነ ብሶቱን አይነግረውም። ብሶቱን አንተ ላይ ነው መጥቶ የሚዘረግፈው ወላጅ ብለህ ጠርተው። የእውነት ነው ብለህ ልጁ የእሱን ችግር አያውቅም። ያንን አለማወቃቸው እንደውም አንድ የሚጎዳቸው ልጆቹን ብዬ አስባለሁ። ልጆቹና እናት ቤተሰብ የተለያዩ የሚሆኑት እሱን አለማወቁ ነው። እንደው በአንቺ ኤክስፒሪየንስ ወላጆቻቸው የተለያዩባቸው ልጆች ትምህርታቸው ላይ ተጽዕኖ ይደርስባቸዋል? ላይፋቸው ላይ ይሄ ባህሪያቸው ለውጥ ያመጣሉ ብዙ ጊዜ? ለምን እኛ ሀገር ስንለያይ በደንብ ነው የምንለያይ። እኛ አብሮ ከመኖር በላይ እንለያያለን። ልክ ነሽ። በቃ እና እሷ እንደዚህ ናት እሱ እንደዚህ ነው መባባል የሌለባቸው ብዙ ማወቅ የሌለባቸው ነገሮች ልጆች ያውቃሉ። በዚህ ላይ ልጆች እናትም አባትም ያስፈልጋቸዋል። ስለዚህ እነዚህ ልጆች ክፍተት ይፈጥራል፣ በጣም ይፈጥራል። ቤተሰብ ውስጥ አንድ ሰው ሲጎል የሚሰማ ስሜት አለ። በጣም ልዩነት አለው። የትምህርት አቀባበላቸው ላይ በል ያላቸው ማህበራዊ ህይወት በል ከልጆች ጋር የሚኖራቸው ለምን እንዲያወሩ አይፈልጉም? ወላጅ ስለ ወላጆቻቸው ሲያወሩ አባቴ እኮ መጥቶ እንዲያድርጎልኝ እናቴ እኮ እንዲገዝታልኝ እንዲወስደውኝ እናትና አባቴ ሲባል ሲሰሙ ጥሩ አይደለም ለልጆቹ። እነሱ ላይ የሚፈጥረው የራሱ የሆነ ችግር አለ። ምን ያህል ነው ምን ያህል ኢምፖርታንት ነው ትኩረት ለታዳጊ ልጆች? እኔ በራሴ ልንገርህ፣ ለምሳሌ እኔ አባቴ በቃ ጎበዝ እንዲለኝ ጀግና ናት እሷ እንዲለኝ የምፈልገው አባቴ ነው። ሴት ልጅ ስትሆን ሳይኮሎጂካሊም እና እሱ እንደዛ ካለኝ ኢንካሬጅ ካረግ ዓለም ሁሉ የተቆጣጠርካት ነው የሚመስልህ። እና ልጆችም እንደዛ ናቸው። ለምን ብታይ ቆንጆ እንደሆኑ እንዲነግራቸው ይፈለጋል። ያ ደግሞ ከቤተሰብ ቢሆን ሞር በጣም ጎበዝ እንደሆኑ ጀግና እንደሆኑ እነሱ ህይወትን ማሸነፍ እንደሚችሉ ግን የሚችሉባት መንገድ አለ። ለምሳሌ አሁን እንዳልኩ እኔ ሳልፍ በዚህ እድሜ እንዲህ ሲያደርጉኝ እንደዚህ አድርጌ ነበረ፣ እንዲህ ሲሆን እንደዚህ ብላ እናቴ ነግራኝ ነበረ፣ እኔም እንደዚህ ነው ያለፍኩት እያልክ እንድታወራቸው ሶሉሽን ይፈልጋሉ። እነሱ ጋር ያለውን ችግር ላይነግሩ ይችላሉ። ለምን በለኝ አሁን ከነገሩህ ወደ ቁጣ ልትሄድ ትችላለህ ብለው ግን ሜይቢ አሁን የምትገምታቸው ነገሮች አሉ አይደል? በምናልባት የምትገምታቸው አሉ። አሁን እንደዚህ ፍቅር ይዟት ይሆን ወይ አሁን በሰው ዘንድ መታየት ትኩረት ፈልጋ ይሆን? እኔ እኮ እንደዚህ ሲያደርጉ ሰዎች ወይም እንደዚህ መታየት ስፈልግ ለባብሼ መውጣት ይሆናል የማረገው። ከዛ ሌላ ፍላጎት የለኝም ብለህ ስታወራ በቃ እንደዛ ላርግ ብለው ለባብሰው ወጥተው ሊመለሱ ይችላሉ። ወይ እኔ የማደርገው ምንድን ነው በተቻለኝ መጠን ለየት ያለ ስራ ማድረግ፣ አሁን እንዳልኩ ሰዎችን መርዳት፣ ማሰባሰብ ገንዘብ ምናምን ይሆናል። እንደዚህ ነገሮች ነው እንጂ ትኩረት በጣም ነው የሚፈልጉት። በየትኛውም እድሜ እንደሚፈልጉት ሁሉ ከ13 ዓመት እስከ 18 እስከ 20 ዓመት ያለችው እድሜ ትኩረት ትፈልጋለች። ሁሉ ዓለም አይኑ አንተ ጋር እንዲሆን ነው የምትፈልገው። በተቃራኒው ደግሞ ቤተሰብ ደግሞ ትኩረት የሚነፍግሽ በዚህ እድሜ ነው። ለምን በለኝ አሁን እኮ እንደነገርኩ ነው። በቃ አድጓል፣ ራሱን መቻል አሁን ከዚህ በኋላ ራሱን ችሎ ያጠናል፣ ራሱን ችሎ ትምህርት ቤት መሄድ ይችላል ብሎ ያስባል። ስለዚህ አንተ እረፍት የሚወስድበት ሰዓት ነው ወላጅ አድጓል ብሎ አድጓል በቃ አሁን እፎይ ልበል እንጂ ሌላ ነገር እንደሚያስፈልግህ አያስብም። በትክክል እንደውም ጭራሽ በተቃራኒ ምን ፊል አድርጌ ያለው ለምሳሌ አንዲት የ14 ዓመት ልጅ ትምህርት ቤት ለመሄድ መስታወት ፊት ምናምን አስሬ መልኳን ስታይ ቢያይ ወላጅ የሚቆጣ ነው ይመስለኝ። ምንድን ነው አንቺ ምን እዚህ ትሽሞነሞኛለሽ ወደ ለመሄድ ነው ምናምን ነው የሚለው። እሷ ግን በዛ ሰዓት አይ ቲንክ አንቺ እንደዚህ ቆንጆ ሆንሻል ምናምን መባሉን ትፈልገዋለች ማለት ነው። አዎ ትፈልገዋለች። ሶ ወላጅ እንደዛ ኔጌቲቭ ሲሆን ወይም ደግሞ ምን መሆን አለበት መሰለ ማሚ ያምሮብሻል ግን ትምህርት ቤት ለመሄድ እንደዚህ መሆን አያስፈልግም ብለህ የምትነግርበት መንገድ ነው። በቃ እንደሱ ነው የምትነግራቸው። እኔ አሁን ትምህርት ቤት ልጆች አንዳንዴ ሊፕስቲክ ተቀብተው ሲመጡ አይ በዚህ እድሜሽ ሁሉ ነገር ባታረጊ ወጣትነት በራሱ ውበት ነው፣ ስለዚህ ይቅርብሽ ነው ብለህ የምትነግራቸው እንጂ
ምን እንደዚህ አይን እንደዚህ ምን እንት በቃ ማይገባ ቃላት እየተናገርክ ልጆቹ ማሻቀቅ አይደለም እኔ በር ላይ አንድ ቀን አንዷ ልጅ አረሰው በቃ ቀኔን አበላሽው ምናምን አለች ምን ተናግሯት እንደሆነ ጥበቃ አይ የሚቆጣጠሩ አሉ ካለባበስ ምናምን ቀኔን አበላሽብኝ ምን አስባ እንዴት ጸግሯና ሲዛ እንደመጣች አቃለሁ እውነት ነው ግን እንደው አቴንሽኑ ከነፈጋቸው ምን እንደሚያርጉት አላ በጥባጭም የሆነው እኮ እንደዛ አይነት ልጅ ነው በጣም ምል አግሬሲቭሊ ይሄዳሉ ወይም ደግሞ በማይገባ መንገድ ይሄዳሉ ልጅ ኦኬ በጣም የማይገባ መንገድ ያንን ትኩረት ፍለጋ ማለት ነው በቃ ያ ነው ችግር የሚሆነው እንደው እሱ ነው በተቻለ መጠን ወደ እነሱ ወደ አንተ እንዲቀርቡ ያጠበብከው መንገዱን አትሊስት የተወሰነ ነገር ተገናኝተ ማውራት አለብህ መቀራረብ አለብህ አንዳንዱ ጥግ ወስዶት በቃ ከቤተ ክርስቲያኑ የትም መንገድ እንዳትወጣ የእውነቴን በጣም ጥግ ወስዶት በዚህ ጋር ሌላ ትምህርት ቤት እኮ ልጁ ሙዚቃ አዳምጣል ከጓደኞቹ ጋር ብዙ ነገር አለ አታድርግ ማለት ሳይሆን ያኛው እንደሚጎዳ በእድሜያቸው ግን እነዚህ ልጆች እያዩ ቢመጡ ስትከለክላቸውም አግባባለው መንገድ ብትከለክላቸው የማድረግ ፍላጎት የላቸውም ትክክለኛ ብዬ ነው ማስበው እኔ በወንድምና በእህታም ብዙ ጊዜ እኔ ሰው ልብ ተብሎ ሚዲያም ላይ ሲወራ ይቻላልም ወንድምና እህት ያላቸው ግንኙነት ወንድም እህቱ እንድትበላሽ አይፈልግም ይቆጣጣራታል በተለይ ትንሽ ታላቋ ከሆነ ግን ሁሌ ዲስከሬጅ ነው የሚያደርጋት ለምሳሌ የሆነ ልብስ ዝንጥ ምናምን ምንድነው ምናም ትኩረት ጭራሽ ቆይ ሰጣትም ቆንጆ ነሽ አንቺ ራስ መተማመን አለሽ ትቻያለሽ ባጠጪም ባትኳኳይም ቀድም እንዳልሽው አንቺ እኮ የኔ ህይወት እኮ ውብ ነሽ ምናልኮ ብዙ ጊዜ አይልም የወንድምነት ሪሌሽንሺፕ የመናቆር ሪሌሽንሺፕ ነው ብዙ ጊዜ አይተሽ ከሆነ የመተቻቸት ጋሻ ነው ወንድም ጋሻነቱ ግን ችግር ሲደርስብሽ ነው እንጂ በደናው ቀን አፕሪሺየት ማድረግ የኔ ህይወት እኮ ምናምን እሱ ያለንም እኔ ብዙ ጊዜ አይቻል በጣም ብዙ ቤተሰብ አይቻል እኛ ኩልን ያንን ማሳየት አለበት እኔ ለሱ ያልኩትን ነገር ነው እሱ ወደ ታች የሚያስተላልፈው አሁን እሱም በሆነ ባለው ነው መናቅፈው ከሆነ እንደዚህ አላረክም እንደዚህ አርጋሃል እንደዚህ በቃ የመቆጣጣር ይሄ መደረግ የሌለበት እኔ ብቻ ከሆነ መናግረው እሱ ወደ ታች የሚያስተላልፈው እንደዛ ነው አይደል ወደ ታች እንደዚህ ቆረቆመው እሱ ወደ ታች ነው የሚቆረቆመው ጥሩ ነገሮችን ምናዳብርበት ነገር እየተሆነ መጣንና ህይወትም የሚያበሳጭ እየሆነ መጣ መሰል ወደዛ መንገድ አለ ከዛ ወላጅ ምንም የራሱን ኑሮ ገና ምን አርጌ ምናምን እንጂ አንቺ ለደረዛ አሽ እንት ትላለች እኔ እዚህ ለራሴ አንዳንዴ ምን አውርቶ ሳይጨርስ ግን ባክ አልፈልግም ምናምን እላለሁ የምር ራሴ ነው ከስራ ጫና እኮ ነው እኔ እኮ እንደዚህ ነው እሺ ቅርታ እላለሁ የኑሮ ጭንቀት እኮ ቴንሽኑ ግክ አይደለም እኮ ቆይቼ ልክ አረማሚ ሲለኝ ይቅርታ አባባዬ እንደዚህ ሆኖ ነው እላለሁኝ አንድ አርቲስት አንድ ፊልም ስንሰራ ያጫውተኝ ታሪክ አንድ ፊልም ሲሰራ አብረን ነበርን ከዛ ሲነግረኝ ስለ እህቱ ልጅ የእህቱ ልጅ ነችና የሜዲካል ሜዲሲን ተማሪ ነች ጥቁር አንበሳ እና ሲነግረኝ ከጓደኞቿ ጋር ለመዝናናት ተወጣለች አምሽታ ምናምን ለምትመጣው ናይት ክለብ ወይም ደግሞ መጠጥ የሚጠጣበት ቦታ ምናምን ይሄዳሉ አብራት ይሄዳለች ግን አንድ ሲንግል ቢራ አትጠጣም ማለት ቤት ውስጥም ቤተሰብ በጠቅላላ ተሰብስቦ ድግስ ምናምን ሆኖ ውስኪ ወርዶ ምናምን እየተዝናኑ ጠጪስ ትባል አንድ ሲንግል ዋይን አትጠጣ አሁን ምን አርገው ነው ያሳደጓት አለ ወላጆቿ ሲነግረኝ በጣም ነፃ አርገው ቤት ውስጥ መጠጥ የምትፈልገው እንድትቀምስ እንድትሞክር ድግስ በየጊዜው ይደገሳል ቤታቸውና ከጓደኞቿ ጋር እንድትዝናና እንድታመሽ አባቷ ነው ሄዶ ፒክም ያረጋት ከጓደኞቿ ጋር ስትዝናና አምሽታ መጥቼ ወስቻለሁ የት ነው ምታመሹት እንዲ ቦታ በቃ ስጨርሱ ደውይልኝ እመጣለሁ ይያረን ያሳደጋትና አሁን በቃ ኮንፊደንሳቸው ከ100% በላይ ነው አለ ምክንያቱም እሷ አስጠላታል በቃ ይሄ መጠጣት ሚጎዱ የሚባሉት ነገሮች በሙሉ ስለተሰጣት እንድታዩ ቤት ውስጥም ከቤት ውጭም እንድታዩ ስለአረጋት እሷ አስጠላታል አንዳንዴ ይለምኗታል ጠጪ ባክሽ ሰርግ ወይ ድግስ ነገር ሆኖ አባክሽ ዛሬ እንኳን ጠጪ ያረ ባክሽ ባክሽ ለምን ጠጣለ ሆይ ምንድነው አድሚ ያርግልኝ ይሄ አይሻልኝም ውሃው ምን አድ ያርግልኛል ለምደም ጠጣው ስትሮንግ የሆነ አቋም ነው ያላት አለና አብሮ በጥንቃቄ ያን ነገር እንዲያዩ መፍቀድ ቢራ የመጀመሪያው ቢራ እኮ አይስክሬም አይደለም እኮ በጣም ነው የሚመረው ግን ስትከለከል ትጨልጣለ ስለ መከልከል ያው የሚያናድክ መጠጣው ለሁን ነው ቢራውን አይደለም ሲፈቀድ ግን ለምንድን ነው የሚመር ነገር ለምን እንደምጠጣው ምን ቦታኝና ጁስ አልጠጣም እንዴ የሚጣፍጥ ነገር አፌ ላይ ማለት ነው ሶ ሰው ያው ፍሪ ዊል የሚባለው ነገር በጣም ፓወርፉል ነው ብያስባለሁ እና ወደ ትምርት ቤት ለመልስሽና የትምርት ቤት ባለቤቶች በአጠቃላይ ለማውራሽ በተለይ የግል ትምርት ቤት ባለቤቶች ከፍተኛ ገንዘብ የሚያገኙ የትምርት ቤት ባለቤቶች ለተማሪዎቹ
እየከፈሉ መማር የሚጨነቁትን ያህል ስለ ተማሪዎቹ ስነ ምግባር ምን ያህል ይጨነቃሉ? ምክንያቱም አንዳንዴ ይሄ ልጅ እንደዚህ ተበላሽቷል ብለው መምህራን ኮምፕሌንስ ያደርጉ ባክቶ የሚሉት ነገር አለ የሚባል ነገር ሰምቼ ነው። እንደየከፈቱበት አላማ ይደያያል። ለምን ለገንዘብ ለመሰብሰቢያ ከሆነ በጣም ቀላል መንገድ ነው። ኦኬ። አንዴ ገን በትምህርት ቤቱን ላም እንደማለም ማለት ነው። ኦኬ። ታገኝበታለህ። ግን ከዛ ባሻገር ያለውን ጥቅም ማወቅ እና የተረዳ ሰው ያንን ያረጋል ያንን የማረግ ህሊናም አለው ብዬ አላስብም። በግል ትምህርት ቤቶች በተለይ አንቺ በሰራሽባቸው ስፔሲፊክሊ ሳይሆን ከሌሎች መምህራንም ጋር ስታወሩ በገመገምሹ በሰማሹ በአብዛኛው ለተማሪ የሚሰጠው ክብር ያመዝናል ወይስ ለመምህራኑ የሚሰጠው ክብር ያመዝናል? በባለቤቶቹ ዘንድ በቦርዱ ባለቤቱ ሞር መስማት የሚፈልገው ተማሪውን ነው ገበያውን ነው ወይስ መምህራኑን ነው? ይሄ ቀላል ጥያቄ ነው። ተማሪውን ነው። ምንም እንደዚህ አላረገውም እምልህ ሁለትም ሶስትም አራትም ትምህርት ቤት ሰራ አስተማሪዎቹን ስታገኝ የተለያየ ኤክስፒሪየንስ ወይስ የተለያየ ልምድ ይዞ ነው የሚመጣና ያወራልሃል ትሰማለህ። እነሱ የሚያዋጣም ይመስላቸው ተማሪው መስማት ነው። ግን የሚያዋጣው እነዛን ተማሪዎች የሚያመጣለትን እየሰራ የተሻለ ተማሪ እንዲመጣ ብዙ ኢንካም ጀነሬት እንዲያደርግ የሚያደርገውን አስተማሪ ነው ማዳመጥም ያለበት። ሁሉም አስተማሪ የሚናገረው ነገር ልክ ነው ይያልኩኝ ሳይሆን ግን ሁሉም ተማሪ ወይም ደግሞ የተማሪን መብትና መብት ማስከበር ወይም ተማሪ የሚለውን ብቻ መስማት ልክ ባይሆንም የሚሰሙና የሚያዳምጡ ግን ተማሪዎቹ ነው። ከቢዝነስ አንጻር ነው ወይስ የተማሪ መብት ከማስጠበቅ አንጻር? አይ ከቢዝነስ አንጻር። ግን አንዳንዴ መምህራን በጣም ዲሲፕሊንድ ሲሆኑ ተማሪው ዲሲፕሊንድ እንዲኖረው በጣም ህግ ሲያጠነክሩ ቢዝነስ አያሸሹም እንዴ? እንደ የምትሰራበት ሁኔታ ነው አልኩ። ለምሳሌ እንዴት ዲሲፕሊንድ ጥሩ ትምህርት ቤቶች እኮ አሉ በዲሲፕሊንም በትምህርት አሰጣጥም ጥሩ ሆኖ ወረፋ ሁሉ የማይገኝባቸው እነዚህ ሰዎች እኮ ምንም ሰርተው አይደለም። በሰምነ ምግባርም በትምህርት አሰጣጥም የተሻለ ሰርተዋል። መንግስት በአሁን ሰዓት በኢትዮጵያ የትምህርት ስርዓት ውስጥ የተሻለ ትውልድ እንዲፈጠር ምን ያህል እየሰራ ነው ብለሽ ታስቢያለሽ? ምክንያቱም ሲቪክ ኤጁኬሽን ምናምን አይነት ሙከራዎች እኔ አይቻለሁ። ምን ያህል ነው እየተሰራ ያለው? በቂ ነው ወይ? እኛ ጋር እኮ ስርዓቶቹና የሚሰሩት ስራዎች እኮ ጥሩ ናቸው። ተግባሮቹ ላይ ነው በቃ ለመስራት ያክል የለም። በቃ ይሄ እንትን ተቀርጾ ፖሊሱ መጥቷል። ፖሊሱን ለማስፈጸም ያክል በቃ እንደዚህ ጻፊና ሪፖርት አስገቢ እንደዚህ እንጂ ከስር ጀምሮ የሚመጡ ሰዎች በትክክል መስመሩን ጠብቆ ቢሰራበት የትኛውን ፖሊሲና የሚመጡት ነገሮች ለተማሪ የተሻለ የሚያስቡ ናቸው። የሚገባቸው መሆን ያለባቸው ሰዎች አሉ፣ መሆን የሌለባቸው ሰዎች አሉ። በፖለቲካ ተመልምለው የሚገቡ ሰዎች አሉ። እነዚህ ባላቸው በፖለቲካ አቋም ነው እንጂ ባላቸው የመማር የማስተማር ከትምህርት ጋር ባላቸው እንትን አይደለም። እሱ ነው እያንዳንዷ መስመሯ ትምህርት ላይ ሲሆን ጥንቃቄ መውሰድ አለባት። አንዷ መስመር ላይ ከተበላሸች ይወጣል። ስለዚህ ያኛው ተግባራዊ ካላረገው ወደ ታች በደንብ እንትኑን መስመሩን ጠብቆ አይሄድም። ያ ደግሞ እንዲበላሽ ያደርገዋል ነው እንጂ መንግስት ከሚሰራቸው ስራዎች ወይም ከሚቀረጹት ፖሊሲዎች ላይ ነው ችግሩ አልልም። ከዚህ በኋላ እንደው ተማሪዎች በተለያየ ሌቭል ያሉ ተማሪዎች ስለ መምህራን ምን አይነት አስተሳሰብ ምን አይነት ግንዛቤ ቢኖራቸው ደስ ይልሻል? ኮሌጅ ይጀምራል። ወላጆች ለመምህራን የሚሰጡት ክብር አለ። ከዛ ትምህርት ቤቶች እያንዳንዱ ሰው አስተማሪያን በስም ምን ማለት ነው አስተማሪ ምንድን ነው የሚመስለው ላለው የምር ነው። ከምን አንጻር ነው? ከማመስገን ከአለባበስ ከምታደርገው ነገር ይሁን ምስቁሉ ላይ መስላችሁ ይችላል ካለ የእውነት የሆነ ጥሩ አይከፈለውም ወይም ጥሩ ገንዘብ ላያገኝ ይችላል። ስለዚህ የሚስቀው ጥሩ ገንዘብ የሚያገኝ ብቻ ብለው ከማሰብ ሊሆን ይችላል። ለልጆቹ የምትሰጠው ትሪትመንት ከምታገኘው ገቢ አንጻር የሚመነዝረው ሰው አለ። ከመጀመሪያው ጀምሮ ከሚሰራው ስራ ነው። ወላጅ አንዳንዱ ልጅ እኮ ለወላጁ ክብር የሌለው እና ለወላጁ ክብር ሳይኖረው ለመምህራን ክብር ቢሰጥ ነው እኮ በጣም የሚያስገርመኝ። እኔ ወላጁን ሳያከብር አንቺ ደግሞ አንተ ደግሞ ብሎ እኔም መቶ ቢያከብረኝ እውነት ሊመስለኝስ ይችላል? አይችልም። ሲጀመር የተበላሸው መስመር እዛ ጋር ነው። ከወላጁ ጋር ያለው ግንኙነት የተበላሸ ሰዓት ለሌላ ሰው ክብር ሊሰጥ አይችልም። አንዴ እኔ አሮን መጣና የነገው ሰው የሚል መምህር ክለብ ውስጥ ተሳተፍኩ ሲለኝ የምር ነው ማወራ ምን ይሰራል እንዴ ማሚዬ ወደፊት እኮ የመምህራን ስራ ምናምን ሲለኝ እኔ ደነገጥኩኝ።
ምንድነው ያልኩት? በጣም እንደተሳሳትኩ ገባኝ። ከዛ እኔ ነኝ ለካ ክብር ያልሰጠሁት ያንን ስራ። ግን ከሚያስገኘው ገቢ አንጻር አይደለም፣ ከሁኔታው አይደለም። አሁን ካለው ነባራዊ ሁኔታ አንጻር የሚሰጠው ክብር አለ፣ የመኖር ስታንዳርዶች አሉትና ከሱ ታክሲ ከተማሪዎቹ እንኳን ታክሲ አይጋፉም። ታክሲ ተጋፍቶ ሄዶ ሰልፍ ተሰልፎ ያን ሁሉ ፀሐይ ረፈደ አልረፈደ ደሞዝ ተቆርጦበት በቃ ብዙ ልክ ያልሆኑ ንግግሮች እንትን ይያልከው የተሻለ እንትን ይዞ ይቀጥላል። ለምን እያንዳንዷ የምትነገረው ነገር ክላስ ውስጥ በጣም ትረብሻለች። እዛ የት ቆይ በጣም አመናጭ ከክላስ ስገባ ሌላ ፊት ይዘህ ነው የምትገባው። በጣም ምን ሆንሽ ተብሎ ነው መጠየቅ ያለበት። ምን ነው በሰላም ነው ያረፈችው? ምን አጋጥሞህ ነው መባል ያለበት? ቀድሚያ መሆን ያለበት እሱ ነው። እኔ ደሞዙን ለምን 40 ጊዜ አይቆርጡም? ምንድን ነው ምናምን ብሎ ቢያገላምጠኝ በዛው ልመለስ ሁሉ እችላለሁ። አሁን ይሄን ቪዲዮ የሚያይ ተማሪ ካለ መምህር ማለት ምን እንዴት መምህራንን ቢያይ ደስ ይልሻል? ከዚህ በኋላ እምልህ ምንም ይሁን በተለይ እምልህ እንዳልኩ የየራሱ እንደ ሰው የየራሱ የሆነ ክፍተት ያለበት አስተማሪ አለ። አስተማሪውን በማክበሩ ግን ራሱን ያከበረ ልጁ ልጆቹ ለራሳቸው ሲሉ ነው ማክበር ያለባቸው። አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ነው አክሲዮን ግዙና አብረን እንስራ ይለውታል። ከኬጂ እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው። የመስራችነት ጥቅም የሚያስገኘው አክሲዮን እስከ መስከረም 30 ድረስ 50000 ብር ሲሆን ከጥቅምት 1 በኋላ በየ15 ቀኑ በ50000 ብር ያደገ ይሄዳል። አስታውሱ መግዛት የሚቻለው ከፍተኛ አክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑኑ ያረጋግጡ። የአክሲዮን ሽያጩ የሚቆየው እስከ ህዳር 30 2013 ድረስ ብቻ ነው። አድራሻ 4 ኪሎ ኤልሲ ህንጻ 3ኛ ፎቅ። ለበለጠ መረጃ በስልክ ቁጥሮች 0911771525 0911775760 ይደውሉ። ባህር ዳር ጨልፊት ህንጻ ላይ ያገኙናል። ስኪል ማርት የትምህርት ልማት አክሲዮን ማህበር። የለት ሁሉ ፈክቼ ልዋል ብሎ ሰርቼ ልክበር ብሎ በደስታ ልኑሮ ውጣ ወረድ ቀና ደፋ በአዲስ ስሜት በአዲስ ተስፋ ለማሸነፍ ስትለፋ ወደ ስኬት ስትገፋ እህታንቺ አይዞን አይዞሽ በርቺ መንፈስ በአዲስ መላ ወደ አቀድሽለት ግብ ልደርሺ የድል ዋንጫሽን ልታነሺ የተስፋ ቤትሽን ልትቀልሺ ወደኋላ የለም ተስፋ መቁረጥ ታዲያ ተወኳሽን እንዳትረሺ እንግዲህ በአንድ ሰው ህይወት ዛሬ ትምህርትንና ትምህርት ቤቶችን ተማሪዎችን በተመለከተ እንደው የዳሰሳ ያህል ጠብ አድርገን አንዳንድ ነጥቦች ለማንሳት ሞክረናል። በመጨረሻ ማመስገን ወይም ማስተላለፍ የምትፈልጊያቸው አካላት ካሉ? በመጀመሪያ እናንተን በጣም አመሰግናለሁ። መጀመሪያ የመንግስት ትምህርት ቤት የገባሁበት አብዮት ቅርስ ብያለሁና እነሱ መምህራኖች እኔ በማስተማር እንድቆይ አስተማሪነትን እንድወድ አድርገውኛል። ለምን በጣም ራሳቸውን የሚያከብሩ ለሙያቸው በጣም ትልቅ እንትን ያላቸው ሰዎች ነበሩና ክላስ ቆመው ነው በር ላይ የሚጠብቁኝ። ሲድ ከሚደወል እንኳን አይጠብቁም። ለማስተማር ያላቸው ፍላጎት በጣም የተለየ ነው። ለራሳቸው የሚሰጡት ግምት በጣም የሚገርም ነው። እና ማስተማርን እንድወድ በጣም በቃ የተለየ ትምህርት ቤት ነው። ካስተማሩኝም ማስተማሮች እኔ ያስተማሩኝ አስተማሪዎች ለአስተማሪነት ልዩ ክብር እንዲኖረኝ አድርገው ነው ያስተማሩኝ። ግን ደግሞ ስሰራ በስራ ሁኔታ ላይ ያጋጠሙኝ ሰዎች ከዛም አልፎ ተርፎ ሌላም ትምህርት ቤቶች ላይ አጋጥሞኛል። ግን እዛ ያገኟቸው አስተማሪዎች የነበራቸው የማስተማር ልምድ፣ ፍቅር፣ የነበረው ሁኔታ አስተማሪትነትን እንድወድ እንድቀጥል ህይወቴም እየሆነ እንዲሄድ አድርገውኛል እና እነሱን በጣም አመሰግናለሁ። ባለቤቴም በጣም በዚሁ አጋጣሚ ነግሬያለሁ፣ በጣም ጎበዝ አስተማሪ ነበር እና በቃ እነዚህ ሰዎች ለእኔ ህይወት በማስተማር ህይወት እንድቀጥል አድርገውኛል እና አመሰግናለሁ። እግዚአብሔር ስጥልኝ፣ እግዚአብሔር ያክብርኝ። እንግዲህ በመላው ዓለም ያላችሁ መምህራን ኢትዮጵያዊም ሆኑ አፍሪካዊም አሜሪካዊም ለመምህራን በሙሉ ክብር ለእናንተ ይገባል እንላለን። ምክንያቱም ሀገርም ዓለምም የምትሰራው በእናንተ ነው።
ማንንም ሰው በተለይ የትምርት አክሰስ ያለው ሰው ከወለደ በኋላ እንኩ ብሎ የልጁን አይምሮ ይሰጣቸዋል። ገና ከልጅነት ከሶስት አመት ጀምሮ እናንተ ናችሁ ዘሩን የምትዘሩት። እርግጥ አሁን ሶሻል ሚዲያው ኢንፍሉዌንሱ ምኑ አብሮ እየዘራ እየተጋፋ እንዳስቸገራችሁ እንረዳለን። ነገር ግን ያን ሁሉ ተቋቁማችሁ አሁንም ቢሆን ኢትዮጵያዊ ትውልድ ለመቅረጽ ለምትጥሩ መምህራን በሙሉ እጅግ እጅግ አክብሮትና ምስጋናችን እናቀርባለን። ከዚህ አጋጣሚ እንግዲህ በቀጣይ በአንድ ሰው ህይወት በተከታታይ ከዚህ በኋላ አንድ ተማሪ ደግሞ ጋብዘን ከተማሪው እይታ ደግሞ የትምህርት ዓለም እንዳይመስል እናወራለን። ከተሳካ ደግሞ ወላጅም ጋብዘን ከአንድ ወላጅ ጋር እንደዚህ ቆይታ እናደርጋለን። የዚሁ የዶንኪ ቲዩብ ስፖንሰር የሆነውን ቶፕ ውሃንና ስኪል ማርትን ከልብ እናመሰግናለን። መምህርት ሙሉነሽ እዚህ ድረስ መጣ ላከራችን እውቀት እጅግ በጣም እናመሰግናለን። እናንተንም ስላያችሁን ስለተመለከታችሁን በጣም እናመሰግናለን። ይህን ቪዲዮ ሼር በማድረግ ሰብስክራይብ በማድረግ ብዙዎች እንዲያዩት እንድታደርጉልን አደራ እንላለን። በዚህ አጋጣሚ የእኔ ወላጅ እናት ወይዘሮ ፋንታ ያለሙ ደራሲ ነች፣ መጽሐፍ ጽፋለች እና ሰሞኑን መጽሐፉ ለገበያ ቀርቧል። ስለዚህ መጽሐፉን የተለያዩ ሰዎች ከመላው ዓለም እየደወሉ እየላክንላቸው ነው። ስለዚህ መጽሐፉን ልቦለድ ነው ገዝታችሁ ማንበብ የምትፈልጉ ኢትዮጵያውያን በዚህ ስልክ እየደወላችሁ መጽሐፉን ልንልክላችሁ እንችላለን። የዛሬው ቆይታ ይህን ይመስል ነበር። በዚሁ ጨረስን። ይመቻችሁ።